በቅድሚያም ዋና ዋና ዜናዎቹ። የኢትዮጵያ መንግስት በትግራይ ከሚካሄደው ውጊያ የተናጠል የተኩስ አቁም ወስኖ ከወጣ በኋላ ሰብአዊ እርዳታ እንዳይደርስ ክልከላ ያደርጋል የሚለው ክስ ተቀባይነት እንደሌለው አስታወቀ። የሰላም ሚኒስትር ወይዘሮ ሙፈሪያት ካሚል ዛሬ በጉዳዩ ላይ በሰጡት መግለጫ መንግስት ሰኒዮር ማለቂያ ላይ ከትግራይ ክልል ሲወጣ የተወሰነ የምግብ ክምችት ትቶ መውጣቱን በማመልከትም ረሃብ ሊፈጠር የመቻል እድሉ አነስተኛ ሊሆን እንደሚችል ተናግረዋል። የኢትዮጵያ አየር መንገድ ወደ ሱዳን ያጓጓዘው የጦር መሳሪያ ህጋዊ ፈቃድ ያለው ለአደን የሚውል መሆኑን አመለከተ። የሱዳን የዜና ወኪል እንደዘገበው በኢትዮጵያ አየር መንገድ የመንገደኞች መጓጓዣ በረራ ወደ ሀገሪቱ የገባው 72 ሳጥን የጦር መሳሪያ በጉምሩክ ተይዞ ምርመራ እየተካሄደ ነው። በመፈንቅለ መንግስት የተሰናበተው የጊኒ መንግስት ባለስልጣናት አዲስ መመሪያ እስኪሰጥ ከሀገር እንዳይወጡ ታገዱ። የመፈንቅለ መንግስቱ መሪ ኮሎኔል ማማዲ ዶምቦያ በእጃቸው የሚገኝ የመንግስት ተሽከርካሪዎችን እንዲያስረክቡም ትዕዛዝ ሰጥተዋል። ባለፉት 5 ወራት አፍሪካ ውስጥ የተደጋገመው መፈንቅለ መንግስት አህጉሪቱ ወደ ወታደራዊ መፈንቅለ መንግስት ይደረግበት ወደ ነበረው የጨለማ ጊዜ እየተመለሰች እንዳይሆን የፖለቲካ ተንታኞች ስጋታቸውን ገልጸዋል። ዜናው በዝርዝር። በትግራይ የሚካሄደውን ውጊያ በተናጠል የተኩስ አቁም ወስኖ መንግስት ከወጣ በኋላ ወደ ክልሉ የሰብአዊ እርዳታ እንዳይደርስ ክልከላ ያደርጋል የሚለው ክስ ተቀባይነት እንደሌለው አመለከተ። የሰላም ሚኒስትር ወይዘሮ ሙፈሪያት ካሚል ዛሬ በሰጡት መግለጫ ትግራይ ውስጥ መንግስት በአሁኑ ጊዜ አስተዳደራዊ መዋቅር ባይኖረውም ለትግራይ ህዝብ ከተለያዩ ረጂ ድርጅቶች ከ100 ሚሊዮን በላይ ብር እንዲሁም ከ700 ሺህ ሊትር በላይ ነዳጅ ዘይት መጓጓዙን ገልጸዋል። 528 የሚሆኑ እርዳታ የጫኑ ምግብ ነክ የሆኑ ምግብ ነክ ያልሆኑ እርዳታዎችን የጫኑ መኪኖች ትግራይ ተጓጉዟል ማለት ነው። መቼ? ከሰኔ 14 በኋላ ባለው የተኩስ አቁም ውሳኔውን ያደረግነው ሰኔ 14 ነው። ከዛ በኋላ ባለው ጊዜ ቀደም ሲል የነበረው ስቶክ አለ። በተጨማሪነት ደግሞ ወደ 528 ገደማ የሚሆኑ መኪኖች እዛ ደርሰዋል ማለት ነው። ከ14000 ሜትሪክ ቶን በላይ እህል የያዙ ናቸው። ምግብ ነክ የሆኑ ጉዳዮችን ቁሳቁሶችን የያዙ ናቸው። ከዚህም ሌላ ከ4000 ሜትሪክ ቶን በላይ መድኃኒቶችን ጨምሮ ሌሎች ምግብ ነክ ያልሆኑ ቁሳቁሶችም በዚህ ጊዜ ውስጥ መጓጓዛቸውን ዘርዝረዋል። ሆኖም እርዳታውን ጭነው ወደ ትግራይ ከተጓዙ ተሽከርካሪዎች 72% አለመመለሳቸውንም አክለዋል። በተጨባጭ ለህወሓት መሳሪያ መድኃኒትና ምግብ የሚያቀርቡ ድርጅቶች በመገኘታቸውም 2 የጭነት መፈተሻ ማሽኖች መተከላቸውንም አመልክተዋል። ወይዘሮ ሙፈሪያት በትግራይ የረሃብ አደጋን አስመልክቶ ለቀረበላቸው ጥያቄ መንግስት ሰኒዮር ማብቂያ ላይ ከትግራይ ክልል ሲወጣ የተወሰነ የምግብ ክምችት ትቶ መውጣቱን በመግለጽም ረሃብ ሊፈጠር የመቻል እድሉ አነስተኛ ሊሆን እንደሚችል ነው የተናገሩት። ለአንድ ወር ገደማ የሚበቃ ቀለብ ከፌዴራል መንግስቱ እዛ ትተን የወጣ ነው አለ። በተጨማሪነት ከዓለም አቀፍ ተቋማት እንደዚሁ ለአንድ ወር ገደማ የሚበቃ ትተን የወጣ ነው አለ። በአውሮፕላንም በየብስም ለማድረስ ደግሞ የተደረጉ ጥረቶች አሉ። ይሄ ጉዳይ ትክክል ከሆነ ቬሪፋይድ ሆኖ እንድናቀው እንፈልጋለን። ኃላፊነቱን መወጣት ያለበት አካል አልተወጣም ማለት ነው። በሌላ መልኩ የነበረው የምግብ መጠን በአግባቡ ለህዝቡ ውሎ ከሆነ በረሃብ ምክንያት እንደዚህ አይነት ችግር የመፈጠር እድሉ አነስተኛ ነው። ህወሓት በአፋርና አማራ ክልሎች በፈጸመው ጥቃት 4.5 ሚሊዮን ህዝብ ለጉዳት መዳረጉን ያመለከቱት ባለስልጣኗ በሁለቱ ክልሎች መንግስታዊ ካልሆኑ ድርጅቶች እየቀረበ ያለው ሰብአዊ ድጋፍ በቂ እንዳልሆነ መግለጻቸውን የአዲስ አበባ ዘጋቢያችን ሰለሞን ሙጬ የላከልን ዜና ያስረዳል። የኢትዮጵያ አየር መንገድ ወደ ሱዳን ያጓጓዘው የጦር መሳሪያ ህጋዊ ፈቃድ ያለው ለአደን የሚውል መሆኑን አመለከተ። አየር መንገዱ ይህን ይፋ ያደረገው የሱዳን ባለስልጣናት ካርቱም ላይ በአየር የገባ 72 ሳጥን የጦር መሳሪያ በቁጥጥር ስር መዋላቸውን ከገለጹ በኋላ ነው። የሱዳን የዜና ወኪል ሱና እንደዘገበው በኢትዮጵያ አየር መንገድ የመንገደኞች መጓጓዣ በረራ ወደ ሀገሪቱ የገባው የጦር መሳሪያ በጉምሩክ ተይዞ ምርመራ እየተካሄደ ነው። እንደ ሱና ዘገባ የጦር መሳሪያው ለጸረ መንግስት ወንጀል ሊውል የሚችል ነው የሚል ጥርጣሬ አለ። የኢትዮጵያ አየር መንገድ በበኩሉ
ወደ ሱዳን ያጓጓዘው የጦር መሳሪያ ህጋዊና ለአደን የሚውል የንግድ ጭነት እንደሆነ አስፈላጊው ሰነድና ተረካቢ ያለው እንደሆነ በመግለጫው መጥቀሱን የአዣንስ ፍራንስ ፕሬስ ዘገባ ያመለክታል። የጦር መሳሪያው አዲስ አበባ ላይ ለረጅም ጊዜ በጸጥታ ጉዳይ ባለስልጣናት ተይዞ ማጣራት ሲካሄድበት በመቆየቱ ተረካቢው አካል አየር መንገዱን በሱዳን ፍርድ ቤት መክሰሱና ወይ የጦር መሳሪያውን እንዲያስረክብ አለያም 250 ሺ የአሜሪካን ዶላር ካሳ እንዲከፍል መጠየቁም ተገልጿል። የጦር መሳሪያዎቹን በመመርመር ላይ የሚገኘው የሱዳን ኮሚቴ በጎርጎሮሳዊ 2019 ዓ ም ከሩሲያ ወደ ኢትዮጵያ መግባታቸውን ጠቁሟል። በሳጥኖች ውስጥ የጦር መሳሪያዎችና በምሽት ማየት የሚያስችሉ መነጽሮች መኖሩ ተገልጿል። በመፈንቅለ መንግስት የተሰናበተው የጊኒ መንግስት ባለስልጣናት አዲስ መመሪያ እስኪሰጥ ድረስ ከሀገር እንዳይወጡ ታገዱ። በዛሬው ዕለት ባለስልጣናቱን ሰብስበው ያነጋገሩት የመፈንቅለ መንግስቱ መሪ ኮሎኔል ማማዲ ዶምቦያ በእጃቸው የሚገኝ የመንግስት ተሽከርካሪዎችን እንዲያስረክቡም ትዕዛዝ ሰጥተዋል። የማዕድን ማውጫ አካባቢ ላይ ተጥሎ የነበረው የሰዓት እላፊ ገደብ መነሳቱንም አስታውቋል። ዓለም አቀፍ ውግዘት ካስከተለው ከትናንቱ የመፈንቅለ መንግስት የተኩስ ልውውጥ ማግስት ዛሬ በዋና ከተማ ኮናክሪ ህይወት ቀስ በቀስ ወደ መደበኛ እንቅስቃሴ እየተመለሰ መሆኑን የሮይተርስ ዘገባ ያስረዳል። የአየርና የየብስ መግቢያ ድንበሮች ዳግም መከፈታቸውንም አንድ ወታደራዊ ቃል አቀባይ በሀገሪቱ ቴሌቪዥን ተናግረዋል። ሆኖም በቀጣይ የሚኖረው የጸጥታ ሁኔታ አስተማማኝ አለመሆኑን ሮይተርስ አመልክቷል። በቅርብ ወራት አፍሪካ ውስጥ የሚታየውን የመፈንቅለ መንግስት መደጋገም አስመልክቶ ዶች ቨለ ያነጋገራቸው ጋናዊው የፖለቲካ ተንታኝ ዶክተር ኮጆ አሳንቴ አፍሪካ ወደ ቀድሞ ልማዷ እንዳትመለስ ስጋታቸውን ይገልጻሉ። በመጪው ታህሳስ ወር ኤኮዋስ ምርጫና መልካም አስተዳደርን አስመልክቶ የደረሰበት ስምምነት 20 ዓመት ይደፍናል። እናም ባለፉት 5 ወራት የሆነውን በርግጥም ስንመለከት አሁን ጊኒ፣ ቀደም ሲል ደግሞ ማሊ፣ ቻድ፣ በዚያ ላይ ኒጀር ውስጥ የመፈንቅለ መንግስት ሙከራም ነበር። እናም በዚያ አካባቢ የሚገኙ ሁሉ ሊያስተውሉት የሚገባው አንድ ወቅት ወታደራዊ መፈንቅለ መንግስት ይደረግበት ወደ ነበረው የጨለማ ጊዜ እየተመለስን እንደሆነ ነው። በርግጥም እዚያ ነው የምንገኘው። በጊኒ የተካሄደውን መፈንቅለ መንግስት የተባበሩት መንግስታት ድርጅት ወዲያውኑ ያወገዘው፣ የአፍሪቃ ህብረትና የምዕራብ አፍሪቃ ሀገራት የኢኮኖሚ ትብብር ኤኮዋስም ማዕቀብ ሊጥሉ እንደሚችሉ አስጠንቅቀዋል። አድማጮች የምትከታተሉት የዶች ቨለ ዲደብሊውን ዜና ነው። የሶማሊያ ጠቅላይ ሚኒስትር የሀገሪቱን የስለላ ኃላፊ ከስራ ማገዳቸው ተነገረ። የጠቅላይ ሚኒስትሩን እርምጃ ፕሬዝዳንት መሐመድ አብዱላሂ ኢ ህገ መንግስታዊ ነው በሚል ተቃውመውታል። በጠቅላይ ሚኒስትሩ መሐመድ ሁሴን ሮበለና በብሔራዊ የስለላ አገልግሎት ዳይሬክተር ፋሃድ ያሲን መካከል አለመግባባት የተፈጠረው የስለላ አገልግሎቱ ባልደረባ ከነበሩት ኢክራን ታሊ ፋራህ ምስጢራዊ አሟሟት ጋር የተገናኘ መሆኑን ሮይተርስ ዘግቧል። ፋሃድ ያሲን በጠቅላይ ሚኒስትሩ ስለ ወይዘሮ አሟሟት በ48 ሰዓታት ውስጥ ዘገባ እንዲያቀርቡ ቅዳሜ ዕለት ቢጠየቁም የተባሉትን እንዳላደረጉ አመልክቷል። በትናንትናው ዕለትም ጠቅላይ ሚኒስትሩ ለስለላ አገልግሎቱ አዲስ ዳይሬክተር የሰየሙ ሲሆን ፕሬዝዳንት መሐመድ ግን እርምጃውን በመቃወም ያሲን በኃላፊነታቸው መቀጠል እንዳለባቸው አሳስበዋል። ይህ በእንዲህ እንዳለም የሶማሊያ ፖሊስ ለዛሬ አስቸኳይ ስብሰባ ጠርቷል። የሶማሊያ ባለስልጣናት የገቡበት ውዝግብ በሀገሪቱ ያለውን የስልጣን ሽኩቻ ግልጽ ማሳያ እንደሆነ ተንታኞች እየገለጹ ነው። በተያያዘ ዜና የሶማሊያ ታህታይ ምክር ቤት አባላት ምርጫ ለመጪው ህዳር ወር መተላለፉም ተሰምቷል። ውሳኔው በተዘዋዋሪ ፕሬዝዳንታዊ ምርጫውንም እንደሚያዘገየው ነው የተገለጸው። የቀድሞ የሊቢያ መሪ ሙአመር ጋዳፊ ልጅ ሳአድ ጋዳፊ ከእስር መለቀቁን የሀገሪቱ ጊዜያዊ መንግስት አስታወቀ። ጋዳፊ ከስልጣን በተሰናበቱና በተገደሉበት በጎርጎሮሳዊ 2011 ዓ.ም ወደ ኒጀር ተሰዶ በዙ የዘመን ቀመር በ2014 ለሊቢያ ተላልፎ የተሰጠው ሳአዲ በትሪፖሊ እስር ቤት እስከ ትናንት ቆይቷል። በቅምጥል አኗኗሩ የሚታወቀው የጋዳፊ ሶስተኛ ልጅ ተቃዋሚ ሰልፈኞች ላይ በተፈጸመ ወንጀልና በጎርጎሮሳዊ 2005 ዓ.ም
የሞቱት የሊቢያ እግር ኳስ ቡድን አሰልጣኝ ግድያ ጋር በተገናኙ ወንጀሎች ክስ ተመስርቶበት ነበር። ሆኖም በ2018 ፍርድ ቤቱ ከእግር ኳስ አሰልጣኙ ጋር የተያያዘውን ክስ አንስቶለታል። ትናንት ከእስር መለቀቁን ይፋ ያደረገው የሊቢያ ብሔራዊ አንድነት መንግስት ባሰራጨው መግለጫ ሳዕዲ በፍርድ ቤት ውሳኔ ከእስር ነጻ ከተባለ መቆየቱን አመልክቷል። የሊቢያ ፕሬዝዳንታዊ ምክር ቤት ዛሬ ይፋ እንዳደረገው ደግሞ የጋዳፊ ዘመን የካቢኔ አባልና የቀድሞ የስለላ ኃላፊን ጨምሮ በርካታ እስረኞች ተፈተዋል። ለአጭር ጊዜ ለጣሊያን የእግር ኳስ ቡድን መጫወቱ የሚነገረው የ47 ዓመቱ ሳዕዲ ጋዳፊ ወደ ቱርክ ሳይጓዝ እንዳልቀረ ዘገባዎች እንደሚያመለክቱ የፈረንሳይ የዜና ወኪል ጠቅሷል። ይህ ዶቼ ቬለ ነው። ከዶቼ ቬለ የዓለም ዜናውን ለማጠቃለል ዋና ዋናውን በድጋሚ እንሆ። የኢትዮጵያ መንግስት በትግራይ ከሚካሄደው ውጊያ የተናጠል የተኩስ አቁም ወስኖ ከክልሉ ከወጣ በኋላ ሰብአዊ እርዳታ እንዳይደርስ ይከለክላል ክልከላ ያደርጋል የሚለው ክስ ተቀባይነት እንደሌለው አስታወቀ። የኢትዮጵያ አየር መንገድ ወደ ሱዳን ያጓጓዘው የጦር መሳሪያ ህጋዊ ፈቃድ ያለው ለአደን የሚውል መሆኑን አመልክቷል። ዜናው በዚሁ አበቃ።